ሰላም ውድና የተከበራችሁ አድማጭ ተመልካቾቻችን ጋዜጠኛ መሳይ መኮንንና ዲያቆን ዳንኤል ክብረት እየገቡ ሁለት ጥብቅ መረጃዎች አሉ። በመጀመሪያም ዲያቆን ዳንኤል ክብረት ዛሬ ጠዋት አንድ በቀኔ ተሞላ መልእክት አስተላልፏል። በዚህ መልእክቱ የዛሬው ቀን ተፈጭ የነበረች ማንጓለል አቃታት ተብሎ ይጠራል ያለ ሲሆን ከሰዓት በኋላ ላይም ባጋራው መልእክት የዛሬው ለሊት ስም ከፊቴ መከራ ኋላዬ መከራ ተቀጠቀጥኩልሽ ልክ እንደ ዳሞትራ ተብሎ ይጠራል ሲል በቀኔ ተሞላ መልእክቱን አጋርቶናል። ዛሬና ነገም ታላላቅ የድል ዜናዎች ይሰማሉ ተብሎ ይጠበቃል። ከቡራን ተመልካቾች በመከተልም ጋዜጠኛ መሳይ መኮንን ያጋራቸውን ሁለት ጥብቅ መረጃዎች እንደሚከተለው እናስደምጣችኋለን። በመጀመሪያም የሱዳን ሰሞንኛ ለክሶ አስከራሚ ነው። የተደቆሰው ህዋት ያለ ጥቃት ደረሰብኝ ብላ ደረቷን እየደለቀች የምታለክሰው ሱዳን መሆኗን ለሚሰማ ግራ ያጋባል። የህዋቱ ፍሳ ማንጁስ የለፋበት እነስያ አብርሃ ከአሜሪካን ካርቱም ሐምዳይት የተመላለሱ ፖለቲካቸውን ወይንም ዘረኝነታቸውን ቢባል ትክክለኛ መግለጫ ነው የጋቱት ሱዳን መሬት በማቅረብ ግብጽ መሳሪያ በማስታጠቅ ያሰማሩት የትላንት የማይካድራው ጨፍጫፊ ያሁኑ የህዋት ተዋጊ ሰሞኑን በመተማ በኩል ሰተት ተብሎ ሲገባ ለወሬ ነጋሪ እንዳይተርፍ ሆኖ ተደመሰሰ። ይሄ ነው እንግዲህ ከካርቱም ሪታና ዋይት የተሰማው። ካይሮም እንደ ካርቱም እየየውና ታገልጠው እንጂ የውሽም ማለክሶ ሆኖ በውስጡ አፍና ስክስክ ማለቷ የማይቀር ነው። የመተማ ኦፕሬሽን በህዋት መንደር ትልቅ ተስፋ የተጣለበት እንደነበር ይነገራል። ለበርካታ ወራት ዝግጅት ተደርጓል። በሐምዳይት የስደተኞች ካምፕ የተሰባሰቡትን የማይካድራ ጨፍጫፊዎችን ጨምሮም ከተለያዩ ቦታዎች የተቀላቀሉ የትግራይ ተወላጆች ጠንከር ያለ ወታደራዊ ስልጠና ተሰጥቷቸው በሱዳን ድንበር በኩል ኢትዮጵያን ለመውጋት ተዘጋጅተው ሲጠብቁ ነበር። ከአውሮፓ አሜሪካና አውስትራሊያ የትግርኛ ድምፃውያን ሱዳን ድረስ ተጉዘው ትልቅ የማነቃቂያ መድረክ ለሰራዊቱ አቅርበው እንደነበርም ይታወሳል። በየፈረንጆቹ ከተሞች አውራ ጎዳናዎች ላይ ሲንከባለልና ሲንደባለል የሚውለው የህዋት ደጋፊም ወርቅ ሀብሉን ዶላርና ዩሮውን ሳይሰስት እየሰጠም በገንዘብና በሞራል ከጎን የቆመለት ኃይል ነው። እነስዬ አብርሃም ዘረኝነታቸውን አስታጥቀው የላኩትን ኃይል ቦስተን አሜሪካ ሶፋቸው ላይ ቁጭ ብለው በሪሞት ኮንትሮል ቴሌቪዥናቸውን እየቀያየሩ የመተማውን ድል ለመስማት ጓግተው እንደነበር የሚታሙበት ጉዳይ ነው። ሱዳን፣ ግብጽና አሜሪካ ለዚህ ሰራዊት የተለያዩ ድጋፎችን ማድረጋቸውን ማስተባበል የማይችሉት የአደባባይ እውነት ሆኖ ታሪክ መዝግቦታል። እስከ 30 ሺህ ደርሳል የተባለው በሱዳን የሚገኘው የህዋት ታጣቂም የኢትዮጵያን ሰራዊት በጀርባ በመውጋት ሰብሮ ገብቶ ውስጥ ካለው ኃይል ጋር ለመገናኘትና የሱዳኑን ኮሪደር ለማስከፈት ነበር ተስፋ የተደረገበት። በምዕራብ ጎንደር በቤንሻንጉል ጉሙዝ ለበርካታ ጊዜያት ጥቃት ከፍቶም ዱላውን ቀምሶ ታጣቂዎቹን ለሞትና ለምርኮ ዳርጓል። የባለፈው አርብ በመተማ በኩል ያደረገው መከራ ግን በሰው ኃይልም ሆነ በመሳሪያ አቅም ተደራጅቶና ተዘጋጅቶ የመጣ ነበር። የኢትዮጵያ ኃይሎች አከርካሪውን ሰብረው አብዛኛውን ታጣቂ ገድለው ብዙውን ማርከው ከቡድን አንስቶ ያሉ በርካታ መሳሪያዎችን በቁጥጥር ስር አድርገው ጥቂቱን ደግሞ እግሬ አውጪኝ አስፈርጥጠው ወደ ሱዳን መልሰው ሸኙት። ይህ እንደተሰማ የህዋት መንደር ማቅ ለበሰ። ባህር ማዶ ያለው ደጋፊም በያለበት በድንጋጤ ደርቆ ቀረ። በጀነራል አልቡርሃን ሰፈር ዜናው ጆሮን ጭው ያደረገ ሆኖ ደረሰ። የአልሲሲ ቤተ መንግስትም የሐዘን ድባብ ውጦት ነበር። ክብርና ሞገስ ለኢትዮጵያ ሰራዊት ይሁንና የጠላቶቻችን ትልቁ ተስፋ እንደ አምባይ ካብ ተደረመሰና አረፈው። የሐምዳይቱ የህዋት ሰራዊት አልቆለት አልባ ይባልም በቀላሉ እንዳያንሰራራ ተደርጎ ተደቁሷል ማለት ይቻላል። ከእንግዲህ ከሞከረ ግን ፍጻሜ መሆኑ አይቀርም። በእውነቱ ወገብ የሚቀነጥስ ኪሳራ ነው የገጠማቸው። የሱዳን ኢትዮጵያ ጠቃችኝ ለክሶ የመጣው በሶስት ምክንያቶች በአንድ ወይንም በሶስቱም ነው። አንደኛው እንደለመደችው የውስጧን ቀውስ ውጫዊ በማድረግ የዜጎቿን ትኩረት ለማስቀየስ ነው። ሁለተኛው የድንበሩ ጭቅጭቅ ላይ ኢትዮጵያን ጠብጫሪ አድርጋም ለዓለም አቀፉ ማህበረሰብ ለማሳየት የሚያስችላትን ነጥብ ለማስቆጠር ነው። ሶስተኛው ደግሞ ከመተማ የአርብ ዕለት ጥቃት ጀርባም የለሁበትም ከደሙ ንጹህ ነኝ የሚል መልእክት ለመስደድ ነው። ሶስቱም ምክንያቶቿ ውሃ ባያነሱም ምርጫ የላትምና ማለት ያለባትም ብላለች። ለእኛ ግን መልእክቱ ሲደርሰን ለህዋት ሞት የተሰማ ለቅሶ ሆኖ ነው። የኢትዮጵያ መንግስት ሰሞኑ እንዳስታወቀውም ከሱዳን ጋር ምንም አይነት ጸብ ውስጥ አልተገባም። ለሱዳን ወታደር ተብሎም የተተኮሰ ጥይት የለም። የቀረበው ክስ መሰረተ ቢስ ነው። እንግዲህ የሱዳን እየዬ ከህዋት የመተማ ኪሳራ ጋር የተያያዘ መሆኑን አስረግጦ መግለጽ ይቻላል። በተረፈ ህዋት በውስጥም ደህና ተደርጎ መወቃቱ ቀጥሏል። ሌሊቱን ነጻ የወጡ አካባቢዎችም እንዳሉ መረጃዎች ያመለክታሉ። በጋሸና ጥሩ ተይዟል። የጭፍራው መስመር ለመቀሌ አቀባብሎ እነ ጉባ ላፍቶን ይዞም ወደ ወልዲያ እየገሰገሰ ነው። የጋሸናው ድል የህዋትን ጀሌ ኮምፓሱ የጠፋበት መርከብ አድርጎት ወዲህና ወዲያ እያንከራተተው ነው። በሁሉም ቦታ ተቆርጧል። መግባት እንጂ በህይወት ተርፎ መውጣት ከማይቻልበት ጊዜ ላይ ተደርሷል። ከህዋት አመራሮች ሰፈር ሾልኮ የሚሰሙ መረጃዎች እንደሚያሳዩት
ህዋቶች የማርያም መንገድ ስጦንና እንውጣ የሚል መናም በሹክሹክታ ያሰሙ ነው። አውጥተው የናገሩት ነገር ደጋፊዎቻቸው ሰማይ ምድሩ ሊደፋባቸው ሆነ። ህዋቶች የገቡበት ጭንቀትና ግርቃር በዘራቹ ማይደረስባቸው የሚያስብል ነው። በድብቅ አማሉን አይነት ጥያቄም ለማቅረብ እየተዘጋጁ ነው ተብሏል። ረፍዷል። ከህዋት መወገድ ውጪ ለኢትዮጵያ የሚበጅ ምንም መፍትሄ የለም። ህዋት የውድረት ሞቱን ጨልጦ ከቆሻሻ ታሪኩ ጋር ከመድረገጽ ሊጠፋ ይገባል። ከዚህ ውጭ ያለው አማራጭ ኢትዮጵያን ያፈርሳታል። የህዋት ከጥልቅ ጉድጓድ መግባት ብቻ ነው የኢትዮጵያንም ሆነ የምስራቅ አፍሪካን ሰላምና አንድነት የሚያረጋግጠው። እነሆ ይሄውን ዘንድ ጊዜው ከደጃፋችን ቀርቧል። እንበርታ ሲል ጋዜጠኛ መሳይ መኮንን ጥብቅ መረጃውን አጋርቶናል። እንዲሁም በሌላ መረጃም ጋሸና፣ ጭፍራ፣ ደሴ፣ ኮምቦልቻ፣ ማይጠብር የምንሰማው ነገር መጪውን ጊዜ የደል ዜናዎችን እየተበሰሩ የምናሳልፍበት ይሆናል። የጋሸና ዋናው የህዋት ምሽግ ተሰብሯል። ጋሸናና ዙሪያው ስትራቴጂክ አካባቢ ነው። ህዋት አርሚ 2 የተሰኘውን ትልቁን የሰራዊቱን ክፍል ያሰለፈበት ጋሸና ላይ መሆኑ ያለ ምክንያት አይደለም። ጋሸናን ካጣ መቆሚያው መቀሌ ይሆናል። እሱንም ማምለት ከቻለ ነው። ጋሸና ለስድስት ወሳኝ አቅጣጫዎች ቁልፍ መገናኛ በመሆኗም እንደ ፍልፈል ጉድጓድ ሲቆፍር ከርሞ ግዙፍ ምሽጎችን ሲገነባ ነበር። ሰሞኑን በኢትዮጵያ ሰራዊት በተወሰደ ብርቱ የማጥቃት እርምጃም ምሽጎቹ ዋናውን ጨምሮ ተሰብረው በወገን እጅ ተይዘዋል። የጋሸና ጉዳይ ያከተመ ይመስላል። የህወሓት ጀሌ ወደ መቀሌ መሸሽ እንዳይችል መሀል ላይ ተቆርጧል። በአፋር በኩል ጭፍራም ሙሉ በሙሉ በኢትዮጵያ ሰራዊት ቁጥጥር ስር ሆኗል። ዙሪያውን ለሁለት ቀናት ከቦ የቆየው የወገን ኃይል በዛሬው ዕለት ጭፍራ ገብቶ የኢትዮጵያን ሰንደቅ ሰቅሏል። ወታደራዊ ባለሙያዎች እንደነገሩኝ ጭፍራም እንደ ጋሸና ወሳኝ ቦታ ነው። የመቀሌን መስመር ለመቁረጥ የጭፍራ ነፃ መሆን ትልቅ ሚና ይኖረዋል። ሚሊንኮ አምጦ የአፋር በረሃ ላይ እንደ ቅቤ የቀለጠው የህወሓት ጀሌም የተረፈው ወደ መቀሌ ለማምለጥ እንኳን እንዳይችል ሆኗል። በጭፍራ በኩል ያለው ግንባር በወገን የበላይነት ተያዘ ማለት የወልዲያን ነገር በቀናት ውስጥ እንዲለይለት ያደርገዋልም ተብሏል። በነገራችን ላይ የጋሸናውን መስመር ለወልዲያ ጨምሮ እስከ አላማጣ ኮረም ድረስ ለኢትዮጵያ ሰራዊት አልጋ በአልጋ እንደማይሆንለትም ነው ያነጋገርኳቸው ወታደራዊ ባለሙያዎች ያጫወቱኝ ብሏል ጋዜጠኛ መሳይ መኮንን። የደሴ ኮምቦልቻ ዕጣ ፈንታ ከነዚህ አካባቢዎች ጋር የተያያዘ ነው። እንደሰማሁትና ቀድሞም እንደነበረኝ መረጃ በደሴና ኮምቦልቻ የህወሓት ኃይል ብዙም የለም። አጠቃላይ ማጥቃት ውሳኔ በመንግስት በኩል እስኪሰጥ መጠበቁ ግድ ስለነበር እንጂ የሚገዳደር የህወሓት ኃይል በሁለቱም ከተሞች እንደሌለ መረጃው አለኝ። ምናልባት ሰርጎ የገቡና በነዋሪነት ዓመታትን የቆዩ የህወሓት ሰዎችን የማጥራቱ እርምጃ በራሱ ጊዜ ሊወስድ ይችላል። ከዚያ ባለፈ ለሚሌው ግንባር አብዛኛውን ኃይል ወደ ባቲ በማንቀሳቀሱ ደሴና ኮምቦልቻ በአብዛኛው ከህወሓት ነፃ ናቸው። በሚቀጥሉት ቀናት የሁለቱ ከተሞች ጉዳይ መቋጫ ያገኛል። በነገራችን ላይ ህወሓት እንደምንም የሞት ሞቱን በሱዳን በኩል መተማ አካባቢ ጥቃት ከፍቶ እንዳይሆኑ ነው ተመቷል። የህወሓት መደምሰስ ያሳመማት ሱዳን ኢትዮጵያ ጠቃችኝ ስትል አለቃቅሳለች። አፍንጫ ሲመታ አይን ለቅሳል ሆኖባት ነው። ሰሜን ሸዋ ያለው ወቅታዊ ሁኔታም ስጋት ላይ የሚጥል አይደለም። በትንሽ ኃይል ሾልኮ በመግባት ከአንዳንድ የሸኔ ታጣቂዎች ጋር የተገናኘው የህወሓት ጀሌም ግስጋሴው ተገድቶ ግራ በተጋባ ሁኔታ በየጥሻውና ዋሻው ሲሯሯጥ ይታያል። መንዝ አካባቢ ሰሞኑን ሊፈራገጥ ሞክሮም ወገቡ ሲቀነጠስ ጊዜ እግሬ አውጭኝ መፈርጠጡ ተሰምቷል። በሞራሌ አንገቱን ቀና ከማድረጉም የድሮን ሲሳይ መሆኑም ታውቋል። ይሁንና አሁንም በጥቂት ቁጥር አንዳንድ ቦታዎች ላይ መታየታቸው አልቀረም። ተበጣጥሶ የተበተኑ በመሆናቸው የመልቀሙ ስራ ትዕግስትና ጥንቃቄን ይጠይቃል። በሰሜን ሸዋ የተጀመረ የማጥቃት እርምጃም በቅርቡ የዚያን አካባቢ ሁኔታም የሚቀይረው እንደሚሆን ይታመናል። በአጠቃላይ ያለው የግንባሩ ወቅታዊ ሁኔታም ለጠላት ኃይል የጨለመውን ዘመን ከደጃፉ መድረሱን ያመለክታል። በአንጻሩ ለኢትዮጵያውያን የእፎይታ ጊዜ እየመጣ እንደሆነ ማረጋገጫ ይሰጣል። አሁንም እንጠይቃለን፣ ሌተናል ጀነራል ጻድቃንን የበላ ጅብ ምን ነው አልጮኸ? በደህና የሆነ የጠፉት እንበርታ ይላል ጋዜጠኛ መሳይ መኮንን ያጋራው መረጃ።